ትውልዱ ትንሽ ነገር ገልበጥ አርጎ ይይ፣ ትንሽ የሰማውን ነገር ይጠራጠረው። ትንሽ ጠርጥር ከገንፎ የሚገኛ ስልጥር የሚል ህዝብ ነው እና ትንሽ ዝም ብሎ የሚነግሩን ነገር ሁሉ እንደ እውነት ነው ነው እንደዚህ እንደተባለው ነው ብሎ ትንሽ እንዲመረምር ነው ይሄኛው ትውልድ ቢያንስ። በመግቢያችን ላይ ሰማችሁት የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት ጠቅላይ ሚኒስትሩን በእጅጉ ባስደሰቱበት ምሽት በአዲሱ መጽሐፋቸው ምርቃት ላይ ሰጡት ማብራሪያ ነው። በጥንቅራችን የተካተተ ነው። ከልብ የመነጨና የከበረ ሰላምታ በያላችሁበት ይድረሳችሁ። ውድ የፈታ ዴይሊ ቤተሰቦች የሰዓቱን መረጃ ልናደርስ እዚህ ተገኝተናል። አንኳር መረጃውን በቅድሚያ እናስተዋውቅ። ጀነራሉ ከጠቅላይ ሚኒስትር አብይ አህመድ ጋር ሊመክሩ ነው። ኤርትራ አምባሳደሩ በ72 ሰዓት አስመራን ጥለው እንዲወጡ አዛለች። ሁኔታው ግራ አጋቢ ሆኗል። አሜሪካ፣ ስዊዘርላንድና ሳውዲ አረቢያ እየተሯሯጡ ነው። ተኩስ አቁሙ የሚለው ጥያቄ በርትቷል። በዝምታ ውስጥ የነበረችው አስመራ በድንገት ያልተጠበቀ እርምጃ ወስዳለች። ሙሉ መረጃውን ዘርዘር አድርገን የምናደርሳችሁ ይሆናል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ኦነግ ሸኔ ማታ መሳሪያ ይዘርፋል፣ በዚሁ መሳሪያ ጠዋት ንጹሐንን ይገድላል ሲሉ ላቀረቡት ወቀሳ ባስተላለፈው መልእክት ጣት መቀሳሰር አያዋጣም፣ ሁሉም ተጠያቂ ነው፣ በጦርነት መፍትሄ አይገኝም ብሏል። ጀዋር ላልተሳኩት ተከታታይ ድርድሮች መንግስትን ተጠያቂ አድርጓል። መረጃውን ይዘነዋል። ዲያቆን ዳንኤል ክብረት ጠቅላይ ሚኒስትሩን በእጅጉ አስደስተዋል። ጠቅላይ ሚኒስትሩ ለዲያቆን ዳንኤል ክብረት አድናቆታቸውን ለመግለጽ ቃላት ሲያጥራቸውም ታይተዋል። ዲያቆን ዳንኤልም ያሉት ነገር አለ። ሙሉ መረጃውን ይዘነዋል። ታጋቾቹ ዩኒቨርሲቲ ተማሪዎች ሰው በማይደርስበት ጫካ ሳይሆን በግልጽ መንደር ውስጥ በጎጆ ተቀምጠዋል ተባለ። ሶስት ሳምንቱን በያዘው እገታ ዙሪያ የተሰሙ አዳዲስ መረጃዎች አሉ፣ ወደ እናንተ የምናደርስ ይሆናል። በኢትዮጵያና ግብጽ ያለ ስምምነት የተዳፈነው የታላቁ ህዳሴ ግድብ ጉዳይ ግድቡ ሊጠናቀቅ በተቃረበበት በአሁኑ ወቅት አዲስ ስጋት መፈጠሩን አረብ ኒውስ አስነብቧል። ከቅርብ ጊዜ ወዲህ በግድቡ ላይ በግብጽ በኩል ይፋዊ መግለጫ እየተሰጠ አለመሆኑ ጉዳዩ በደህንነት መስሪያ ቤቱ ወይም በጦር ኃይሉ መያዙን ማሳያ እንደሆነ ዘገባው አስረድቷል። እኛም መረጃውን ወደ እናንተ ለማድረስ ይዘነዋል። ረቡዕ ረፋድን ከፈታ ዴይሊ ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግም እንዳትረሱ። ጀነራሉ ከጠቅላዩ ጋር ሊመክሩ ነው። አስመራ አምባሳደሩ እንዲባረሩ ወሰነች። ጀነራሉ ከጠቅላይ ሚኒስትር አብይ አህመድ ጋር ሊመክሩ ነው። ጥብቅ ምክር ነው። ከሰሞኑ ከነበረው ውይይት የቀጠለ ነውም ተብሎለታል። የጠቅላይ ሚኒስትሩና የጀነራሉ ዝግ ምክር የተወሰነ ውጤትን ማስገኘት ወደ ሁለተኛው ዙር ምክር ዝግጅት ምክንያት መሆኑ ነው የሚነገረው። የተወሳሰቡት ጉዳዮች በተወሰነ ደረጃ የመጥራት ሁኔታ እየታየባቸው ነው። አስመራም የኃይል አሰላለፏን ግልጽ ወደ ማድረጉ ገብታለች። የዚህ ሁሉ ማጠንጠኛ የሆነችው ሱዳን ስትሆን ከሳምንት በፊት ፖርት ሱዳን ላይ ከጠቅላይ ሚኒስትር አብይ አህመድ ጋር የመከሩት የሱዳኑ አንደኛው ተፋላሚ ጀነራል አብዱልፈታል ቡርሃን ወደ አዲስ አበባ የመልስ ጉዞ አድርገው ከጠቅላይ ሚኒስትር አብይ አህመድ ጋር የሚመክሩ መሆኑን በመንግስታቸው ቃል አቀባይ በኩል አስነግረዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ወደ ፖርት ሱዳን በመሄድ ያነጋገሯቸው መሆኑ የሚታወስ ነው። ጀነራሉ በተቀናቃኛቸው ጀነራል መሐመድ ሀምዳን ዳጋሎ ከባድ ወታደራዊ ምት የደረሰባቸው መሆኑን ተከትሎ ዋና ከተማዋን ካርቱምን ለቀው የመንግስታቸውን መቀመጫ የቀይ ባህር ዳርቻ የሆነችውን የሱዳን የወደብ ከተማ ፖርት ሱዳን አድርገው ይገኛሉ። በዚህም ከሰሞኑ ጀነራሉ ለመልስ ጉብኝት ወደ ኢትዮጵያ ጉዞ የሚያደርጉ መሆኑን በመንግስታቸው ቃል አቀባይ በኩል በሱዳን ገልጸዋል። የጀነራል መሐመድ ሀምዳን ዳጋሎ ጦር በመርዳት የጀነራል አብዱልፈታ ጦር የኃይል የበላይነት እንዲወሰድበት አድርጋለች የተባለችውን የተባበሩት አረብ ኤምሬት ጠቅላይ ሚኒስትር በማግባባታቸውና በቀጥታም የአገሪቱ ፕሬዚዳንት ጀነራሉን ደውለው እንዲያነጋግሩ ማድረጋቸው ጀነራል አብዱልፈታ ያስደሰታቸው መሆኑም ነው የሚነገረው። እንደ ሱዳን መንግስት ቃል አቀባይ መረጃ ከሆነ ጀነራል አብዱልፈታ አልቡርሃን ከኢትዮጵያ በተጨማሪ ወደ ግብጽ፣ ቻይና፣ ኳታርና ሳውዲ አረቢያ ጉዞ የሚያደርጉ መሆኑ ነው የታወቀው። ይህ በእንዲህ እንዳለ በአሁኑ ሰዓት ሱዳንን በመንግስት መሪነት እየመሩ ጉዞአቸውን ወደ ኢትዮጵያ ሊያደርጉ እየተዘጋጁ ያሉት ጀነራል አብዱልፈታ አልቡርሃን ሲሆኑ እስካሁን ድረስ ምክንያቱ ግልጽ ባልሆነ ሁኔታ በኤርትራ የሱዳን አምባሳደር አገሪቱን በ72 ሰዓታት ጥለው እንዲወጡ ከአስመራ ቀጭን ትዕዛዝ የደረሳቸው መሆኑን ዲፕሎማቲክ ምንጮችን ዋቢ ያደረገው አልሻራቅ ጋዜጣ አስታውቋል። የአምባሳደሩ የመባረር ውሳኔ ምክንያት የጀነራል አብዱልፈታ አልቡርሃንና ፕሬዚዳንት ኢሳያስ ግንኙነት መበላሸት አይነተኛ ማሳያም ነው እየተባለ ነው። ጀነራሉ ቀደም ብሎ ከአስመራም ከአዲስ አበባም ጋር የነበራቸው ግንኙነት ያዝ ለቀቅ ያለ የነበረ ሲሆን ከተወሰኑ ጊዜያት ወዲህ ደግሞ ከተባበሩት አረብ ኤምሬት ጋር ጠበቅ ያለ ግንኙነት ያለውን የኢትዮጵያ መንግስት በጥርጣሬ ሲመለከቱም ነበር። የተባበሩት አረብ ኤምሬት እሳቸውን የሚፋለሙትን ሌላኛውን ተቀናቃኛቸውን ጀነራል መሐመድ ሀምዳን ዳጋሎን በመሳሪያና በፋይናንስ አቅርቦት ትረዳለች በሚል ነው በሁለቱ አካላት መካከል ግንኙነቶች ሻክረው የነበረው።
በተወሰደባቸው ኃይል ሚዛን የበላይነት በርካታ ግዛቶችን በጀነራል ዳጋሎ ጦር የተነጠቁት አልቡርሃን የተባበሩት አረብ ኤምሬትስን እስከተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድረስ የከሰሱ ሲሆን በቅርቡም ጠቅላይ ሚኒስትር አብይ አህመድ ወደ ፖርት ሱዳን ካመሩ በኋላ ጀነራል አብዱልፈታ አልቡርሃን ከተባበሩት አረብ ኤምሬትስ ፕሬዚዳንት ሼክ መሐመድ ቢን ዛይድ አልናህያን ጋር በቀጥታ በስልክ እንዲወያዩ ያመቻቹ መሆኑን ሰሞኑን ሚድል ኢስት አይና ሮይተርስ የዜና ወኪል ባሰራጩ ዘገባ ማመልከታቸው አይዘነጋም። የዳጋሎ ጦር ድል እየቀናው መሄዱን ተከትሎ በኢትዮጵያ ድንበር አቅራቢያ ያሉትን አካባቢዎች ሳይቀር የተቆጣጠረ ሲሆን ጦርነቱ ወደ ኢትዮጵያ ድንበር እየቀረበ የመሄዱን ጉዳይ ለኢትዮጵያ መንግስት ስጋትን አጭሮም የታየው ከአንድ ዓመት በላይ እየተካሄደ ያለው ይኸው የሱዳኑ ጦርነት ወደ ኢትዮጵያ ድንበር እየተጠጋ መሆኑን ተከትሎም ጉዳዩም በአገር አቀፍ ደረጃ በተቋቋመ ብሔራዊ ኮሚቴ የጋራ ግብረ ኃይል እየታየና እየተገመገመ መሆኑንም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ሐሙስ ሐምሌ 11 ቀን 2016 ዓ.ም በሰጡት ጋዜጣዊ መግለጫ ማስታወቃቸው አይዘነጋም። ይህ በእንዲህ እንዳለ በሳውዲ አረቢያ አዘጋጅነት ሁለቱ የሱዳን ተፋላሚዎች የተኩስ አቁም ስምምነት እንዲያደርጉ በስዊዘርላንድ ውይይት እየተደረገ ሲሆን አሜሪካን በሁለቱ ተፋላሚ ኃይሎች ላይ ከባድ ዲፕሎማሲያዊ ተጽዕኖን እያሳረፈች መሆኑም ታውቋል። በዚህም በጀነራል መሐመድ ሐምዳን ዳጋሎ የሚመራው ኃይል የተኩስ አቁም ለማድረግ ፍላጎቱን የገለጸ መሆኑን የሚያመለክቱ መረጃዎች በቅርብ ወጥተዋል። በቀጣይ መረጃ፣ ጦርነቱን አናሸንፍም ጀዋር። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳው ነገ ሸኔ ማታ መሳሪያ ይዘርፋል፣ በዚሁ መሳሪያ ጠዋት ንጹሐንን ይገድላል ሲሉ ላቀረቡት ወቀሳ ተከትሎ ባስተላለፈው መልእክት ጣት መቀሳሰር አያዋጣም፣ ሁሉም ተጠያቂ ነው፣ በጦርነት መፍትሄ አይገኝም ብሏል። ጀዋር በዚሁ መልእክቱ በቀጠለ ውጊያ ክልሉ የሞት መንደር ሆኗል ያለ ሲሆን ለሁሉም ነገር ኦነግ ሸኔ ላይ መለጠፍና ተጠያቂ ማድረግ አይገባም ሲል አክሏል። የመንግስት ኃይል ለደረሰው ውድመት ግማሽ በግማሽ ተጠያቂ ነው ያለው ፖለቲከኛው እንደ ጊዳ አያና፣ ፋንታሌና ኖኖ ያሉ ወረዳዎች የዚህ ጥፋት ማሳያ ናቸው ብሏል። ልማትን መምታት፣ የእርሻ ቤቶችን ማቃጠልና የምስኪኑን ገበሬ ህይወት ማመሰቃቀል ሁለቱም ወገኖች መታወቂያቸው ሆኗል ሲል ከባድ ወቀሳውን ሰንዝሯል። በክልሉ የበርካታ ከተሞችና ወረዳዎች ኢኮኖሚያዊ እንቅስቃሴ ተጎድቷል ያለው ጀዋር መሐመድ በርካታ ልማታዊ ባለሀብቶች ክልሉን በመሸሽ ላይ ይገኛሉ ሲል አክሎ ገልጿል። ጀዋር ላልተሳኩት ተከታታይ ድርድሮች መንግስትን ተጠያቂ አድርጓል። ጀዋር የሰላም አማራጭ ላለመሳካቱ ችግሩ ያለው ከአንድ ወገን ብቻ አይደለም፣ አንዳንድ የስርዓቱ አመራሮች ጥፋት ሲፈጽሙ ቆይቷል ብሏል። ለምሳሌ ንግግሩ እንደተጀመረ አዲስ የጦርነት ዘመቻ ከፍቶ ሚዲያውን በፕሮፓጋንዳ ሙቀው በጥሩ ሁኔታ ላይ የነበረውን ውይይት መርዘውታል ሲል ጀዋር አመራሮችን ወቅሷል። በሌላ በኩል የጥፋት ወሬዎችና ንግግሮች ተደርገዋል፣ እንዲቆም የበኩላችንን አበርክተናል ሲል አክሏል። አሁንም ቢሆን ታጣቂዎችን በውጊያ ከስር እናጠፋለን፣ ሰላም እናመጣለን የሚለው መንግስት ይህን ሀሳቡን ላለፉት 6 ዓመታት ከሞከረበት በኋላ ውጊያው ወደ 17 የኦሮሚያ ዞኖች ተስፋፍቷል እንጂ ለውጥ አልመጣም ያለው ፖለቲከኛው ይህ አዙሪት ለተራዘመ ጊዜ ቀጥል እንደሆነ እንጂ በዚህ አካሄድ መፍትሄ አይገኝም ሲል አብራርቷል። ከስድስት ዓመት በፊት ጀምሮ ስንዋጋ እንደነበረው ይህን ጦርነት የሚያሸንፍ የለም። ሀገራዊ ስቃይና የሀገር ውድቀት ካልሆነ በቀር በኦሮሞ ጦርነት የሚመጣ ብልጽግናም ሆነ ነጻነት እንደሌለ የተመለከትን ይመስለኛል። መፍትሄው የፖለቲካ ግጭቶችን በእውነት መፍታትና እርቅ መፍጠር ብቻ ነው ሲል ጀዋር መልእክቱን አስተላልፏል። በተመሳሳይ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከቀናት በፊት ባወጣው መግለጫ የብልጽግና ፓርቲ ካለፉ ስርዓቶች ስህተት በመማር የፖለቲካ ምህዳሩን በማስፋት ሀገሪቱን ወደ ዴሞክራሲያዊ ስርዓት ከማሸጋገር ይልቅ የፌዴሪ ህገ መንግስትን ወደ ጎን በመተው ሰብአዊ መብቶችንና ዴሞክራሲን በማፈን የጦርነት የጋራ ባህሪን ፈጥሯል ሲል ክሱን ማሰማቱ ይታወሳል። መንግስት ይህንን ህዝብ የሚያሰጋውን አደጋ ለመግታት ያለመ ሁሉንም የሚያሳተፍ ሀገራዊ ውይይት እንዲደረግ በተደጋጋሚ ያቀረብነውን ጥያቄያችንን አልሰማም ሲል ኦፌኮ ጠጠር ያለ ትችቱን ሰንዝሯል። የኦሮሚያ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በሰጡት ማብራሪያ የፌዴሪ መንግስት ግጭቶችን በሰላማዊ መንገድ ለመፍታት ያሉትን አለመግባባቶች በሀሳብ ትግል እልባት ለመስጠት ብዙ ጥረቶችን እያደረገ ይገኛል ማለታቸው ይታወሳል። ወደ ቀጣይ መረጃ ስናልፍ ጠቅላዩ ቃላት ያጡለት የዲያቆን ዳንኤል ምስጋና። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት የትርክት ዕዳና በረከት በሚል ርዕስ 35ኛ መጽሐፋቸውን የተባለውን አዲሱን መጽሐፋቸውን ለህትመት አብቅተዋል። በትናንትናው ዕለትም በዚሁ የመጽሐፉ ለአንባቢያን መቅረብ ላይ የተገኙ ጠቅላይ ሚኒስትር አብይ አህመድ መጽሐፉንም ደራሲውንም ከፍ ከፍ አድርገው ሲያደንቁም ታይተዋል። ጠቅላይ ሚኒስትሩ ከዚህ ቀደም ነጠላ ትርክት፣ የወል ትርክት በሚል የተለያዩ ማብራሪያዎችን በመስጠት የኢትዮጵያ ታሪክ አጻጻፍና ትርክት መቀየር አለበት በማለት ደጋግመው ሲናገሩ ተሰምተዋል። ከዚሁ ጋር በተያያዘም ለባለሥልጣኖቻቸውም በዚሁ ዙሪያ የስልጠና ይዘት ያለው ማብራሪያም ሲሰጡ የነበረ መሆኑም የሚታወስ ነው። ዲያቆን ዳንኤል ክብረትም ከዚያ በኋላ ታሪክና ትርክት በሚለው ዙሪያ የቀደመው ኢትዮጵያ የታሪክ አጻጻፍ መቀየር አለበትም በማለት በተለያዩ መገናኛ ብዙሃን ሲናገሩም ተደምጠዋል። አሁን ደግሞ ይህ ሀሳብ በመጽሐፍ መልኩ ተዘጋጅቶ ለአንባቢያን የቀረበ መሆኑን በትላንትናው ዕለት ምሽት ይፋ ሆኗል።
መጽሐፉን በክብር እንግድነት የመረቁት ጠቅላይ ሚኒስትሩ ደስታቸውን የሚገልጹባቸው ቃላት አጥሯቸውም ነው የታዩት። እጅግ የተወደድክ የተከበርክ መዋዘ ጥበባት ዲያቆን ዳንኤል ክብረት ሲሉ ደራሲውን ያሞካሹት ጠቅላይ ሚኒስትሩ አክለውም ዳንኤል ክብረት 35 መጽሐፍን ጻፈ፣ ይህንን ግን ተጠበበበት። መዋዘ ጥበባት ዳንኤል ክብረት የጻፍከው መጽሐፍ ሳይሆን ኢትዮጵያን ነው የሳልካት። ሁለት ነገሮችን በዚህ መጽሐፍ ውስጥ አይቻለሁ። እንደ ስዕል የተሳለች ኢትዮጵያንና የተገለጠውን ደራሲን ነው ያየሁት ሲሉም ነው ጠቅላይ ሚኒስትሩ የተናገሩት። ጠቅላይ ሚኒስትሩ አክለውም ዳንኤል በውልደት ሰፈር፣ በእድገት ሰፈር፣ በጾታ ሰፈር ራሱን አጥሮ የማይቀመጥ ከድንበር በላይ ተሻግሮ የሰው ልጅን ለማገልገል ፍቃድ ያለው ትጉህ ሰው መሆኑን መጽሐፉ ግልጥ አድርጎ ያሳያል ሲሉም ነው ደራሲውን ከፍ አድርጎ ያንቆለጳጰሱት። ጸሐፊው ዳንኤል ክብረት በበኩላቸው ስለ መጽሐፋቸው ሲናገሩ ትውልዱ ትንሽ ነገር ገልበጥ አድርጎ ይመልከት፣ የሰማውን ነገር ይጠርጥረው፣ ትንሽ ከገንፎም ይገኛል ስንጥር አለ በሚል የሚነግሩን ነገር ሁሉ እውነት ነውን? በእርግጥም እንደተባለው ነውን? ብሎ የኛው ትውልድ ትንሽ እንዲመረምር ነው የጻፍኩት ሲሉም ተናግረዋል። ወደ ቀጣይ ርዕሳችን አለፍን። ታጋቾቹ ተማሪዎች መንደር ውስጥ በጎጆ ተቀምጠዋል ተባለ። ተጨማሪ ዝርዝር መረጃዎች ወጥተዋል። ከአማራ ክልል ተነስተው ወደ አዲስ አበባ በሶስት አውቶቡሶች ሲጓዙ የነበሩት የዩኒቨርሲቲ ተማሪዎች ቁጥራቸው በውል ካልታወቀ ሌሎች መንገደኞች ጋር በኦሮሚያ ክልል ሰሜን ሸዋ ዞን ገርበ ጉራቻ አካባቢ ከታገቱ ሶስት ሳምንት ሆናቸው። አጋቾቹ የማስለቀቂያ ገንዘብ ከ500,000 እስከ 1 ሚሊዮን ብር የተጠየቁ ሲሆን ጉዳዩን በቅርበት የሚከታተሉ ምንጮች በእገታ ላይ የሚገኙት ተማሪዎች ቁጥር 106 እንደሚሆን ገልጸዋል። በመጀመሪያዎቹ የእገታው ቀናት ታጣቂዎቹ 30 የሚሆኑ ተማሪዎችን ለይተው ያላቸውን ገንዘብ በመውሰድ መልቀቃቸውን ለደህንነታቸው በመስጋት ማንነታቸው እንዳይገለጽ የጠየቁ ምንጮች ለቢቢሲ ገልጸዋል። በተጨማሪም 8 የሚሆኑ ተማሪዎች ደግሞ የተለያየ መጠን ያለው የማስለቀቂያ ገንዘብ በቤተሰቦቻቸው አማካይነት ለአጋቾቹ ከፍለው ተለቀዋል። በነፃ የተለቀቁት ናቸው የተባሉ ተማሪዎች በአካባቢው ነዋሪዎች ላይ መንገድ እየተመሩ ወደ ቱሉ ሚልኪ ከተማ እንደተላኩ የጠቆሙ ስማቸው እንዳይጠቀስ የጠየቁ አንድ ምንጭ መጀመሪያ በተጓዙበት መኪና ወደ አዲስ አበባ እንደተወሰዱ መናገራቸውን ቢቢሲ ዘግቧል። የማስለቀቂያ ገንዘብ ከፍለው የተለቀቁ ተማሪዎች ደግሞ ገርበ ጉራቻ ከተማ በአካባቢው ወጣቶች ታጅበው ከደረሱ በኋላ ወደ አዲስ አበባ ሄደው ሻንጣቸውን አውቶቡስ ተራ መሰብሰብ መቻላቸው ተጠቁሟል። ከተለቀቁ ተማሪዎችና ከታጋች ቤተሰቦች በተገኘ መረጃ የታገቱ ተማሪዎች ሰው ከማይደርስበት ድብቅ ጫካ ውስጥ ሳይሆን ጎጆ ቤቶች በሚገኙበት መንደር ውስጥ ይገኛሉ። ታጋቾቹ በቡድን ተከፋፍለው ጎጆ ቤቶች ውስጥ ተቀምጠው በታጣቂዎቹ እየተጠበቁ መሆናቸውን ከተማሪዎቹ ጋር ስለ ማስለቀቂያ ገንዘቡ በስልክ የሚያወሩ ወላጆች መረዳታቸውን የገለጹ ሲሆን ወንዶችና ሴቶች ተለያይተው እንዲሁም ተቀላቅለውም እንደሚገኙ ጠቁመዋል። በመጀመሪያዎቹ ቀናት ምግብ ከመንደሮቹ እያመጡ ይሰጧቸው የነበረ ሲሆን እየቆየ ግን የምግብ አቅርቦቱ መቀነሱን ተማሪዎቹ ጠቁመዋል። አንድ ከእገታ የተለቀቀ ተማሪ በቀን አንድ ኮቾሮ ይሰጣቸው እንደነበር ተናግሯል። ምግብ በቀን አንድ ጊዜ ይሰጠናል፣ እስካሁን ልብሳችንን አልቀየርንም፣ ባለው ነው የምናድረው በሚል ከልጃቸው መስማታቸውን አንድ ወላጅ ለቢቢሲ ተናግረዋል። ያለመደረቢያና መቀየሪያ ልብስ ሲወጡ በለበሱት ልብስ ለሳምንታት እንዲቆዩ የተገደዱት ተማሪዎች አካባቢው ብርዳማ መሆኑን ተናግረዋል። ተማሪዎቹ ስለ አጋቾቻቸው ሲናገሩም ጸጉራቸውን ያሳደጉ መሆናቸውን ጠቁመው ታጣቂዎቹ ፊታቸውን በጭንብል እንደማይሸፍኑ ገልጸዋል። አጋቾቹ ገንዘብ የመክፈል አቅም አላቸው ብለው ላሰቧቸው ቤተሰቦች ቶሎ ቶሎ እንደሚደውሉ የተናገሩት የቢቢሲ ምንጭ አቅም እንደሌላቸው ለገለጹ ቤተሰቦች ግን ከሳምንት በላይ ለሚሆን ጊዜ እንደማይደውሉ ጠቁመዋል። ቢቢሲ ካናገራቸው በርካታ ምንጮች አብዛኞቹ ታጋች ተማሪዎች ከሲዳማና ከደቡብ ኢትዮጵያ ክልሎች የመጡ መሆናቸው የታወቀ ሲሆን ቤተሰቦች ለክልል መንግስታትና ለፌዴራል የጸጥታ ተቋማት ስለ እገታው ማመልከታቸውን ተናግረዋል። የኦሮሚያ ክልል መንግስትና ትምህርት ሚኒስቴርን ጨምሮ ጉዳይ የሚመለከታቸውን የመንግስት የጸጥታ አካላትን ለማነጋገር መረጃ ለማግኘት ለቀናት ያደረገው ተደጋጋሚ ጥረት እንዳልተሳካለት ቢቢሲ ዘግቧል። እንዲሁም ቢቢሲ ያነጋገራቸው ሶስት የታጋች ቤተሰቦችም አማራጭ ማጣታቸውን ጠቁመው በመንግስት ላይ ተስፋ ቆርጠው ሁሉን ነገር ለፈጣሪ በመተው የሚሆነውን እየተጠባበቁ መሆናቸውን ተናግረዋል። በቀጣይ መረጃ፣ በግድቡ ፍጻሜ አዲስ ስጋት። በኢትዮጵያና ግብጽ ያለ ስምምነት የተዳፈነ የታላቁ ህዳሴ ግድብ ጉዳይ ግድቡ ሊጠናቀቅ በተቃረበበት በአሁኑ ወቅት አዲስ ስጋት መፈጠሩን አረብ ኒውስ አስነብቧል። እንደ ዘገባው በርካታ ቢሊዮን ዶላሮችን የፈጀው ግድቡ 94% የተጠናቀቀ ሲሆን አሁን የሚከናወነው አምስተኛ ዙር ውሃ ሙሌት 23 ቢሊዮን ኪዩቢክ ሜትር ውሃን ግድብ ውስጥ ይቀላቅላል። በዚህም የግድቡ ስፋት ከታላቁ እንግሊዝ የበለጠ በመሆን 300 ኪሎ ሜትርን የሚሸፍን ሲሆን የውሃው መጠንም 64 ቢሊዮን እንደሚደርስ ተገልጿል። ኢትዮጵያ ከዚህ ቀደም እንዳደረገች ሁሉ አምስተኛውን ዙር ውሃ ሙሌት ግብጽንና ሱዳንን ሳታማክር እንደምታከናውን የጠቆመው ዘገባው አምስተኛው ዙር ውሃ ሙሌት በግብጽ ላይ የውሃ ድህነት ያመጣል የሚል ስጋት እንዳለም አስታውቋል። ግብጽ ግድቡን በተመለከተ ስታደርግ የነበረውን ዲፕሎማሲያዊ ጥረት ካለፈው ዓመት ጀምሮ እንደተወች ገልጾም ኢትዮጵያ ያላት ግትር አቋም ጊዜ ከመፍጀት ውጭ መፍትሄ አያመጣም የሚል እምነት እንዳሳደረች ጠቁሟል።
በግብጽ ፓርላማ ውስጥ ግን የግድቡ ጉዳዩን በተደጋጋሚ እየተነሳ ሙግት እንደሚደረግበት ገልጿል። የግብጽ የታችኛው ተወካዮች ምክር ቤት አባል የሆኑት ኢሃብ ራምዚ ለአረብ ኒውስ ሲናገሩ ሁሌም ኢትዮጵያ ግድቡን መሙላት ስትጀምር በግብጻውያን ዘንድ ፍርሃት ይነግሳል፣ ምክንያቱም ግድቡ ሕይወታቸውን ሊያመሰቃቅል እንደሚችል ይገምታሉ ብለዋል። አክለውም በየጊዜው የተወካዮች ምክር ቤት አባላት መንግስትንና ከፍተኛ የፖለቲካ አመራሮችን እየጠሩ ለችግሩ መፍትሄ በሚፈለግበት ሁኔታ ላይ ይመክራሉ። በተለይ ዲፕሎማሲያዊ ጥረቱ በር ከተዘጋ በኋላ ይህ በተደጋጋሚ ተደርጓል በማለት አስረድተዋል። የግብፁ ፕሬዝዳንት አልሲሲ ግድቡን በተመለከተ ተደጋጋሚ ማስጠንቀቂያ የሰጡ መሆኑን ያወሳው ዘገባው ከወራት በፊት ማንኛውም በአባይ ወንዝ ላይ የሚሰራ ግድብ ግብፅን ይጎዳል፣ በወንዙ ላይ የሚሰሩ ግድቦች የሚፈጥሩት ተጽዕኖ አንዳንዴ ሊቀረፍ የሚችል ሲሆን አንዳንዱ ግን ሊቀረፍ የማይችል ይሆናል፣ ኢትዮጵያ በግብፅ ላይ ማንኛውንም ተጽዕኖ የምታሳድር ከሆነ አንድ ቀን ለዚህ ዋጋ መክፈሉ አይቀርም ማለታቸውንም ጠቅሷል። እንደ ዜና ምንጩ ከሆነ ኢትዮጵያ በምን አይነት መልኩ በግብፅ ላይ ተጽዕኖ እንደምታሳድር ያሉት ነገር የለም። ይሁንና ከቅርብ ጊዜ ወዲህ በግድቡ ላይ በግብፅ በኩል ይፋዊ መግለጫ እየተሰጠ አለመሆኑ ጉዳዩ በደህንነት መስሪያ ቤት ወይም በጦር ኃይሉ መያዙን ማሳያ እንደሆነ አስረድቷል። ግብጾች ጥርጣሬያቸውን የሚያሰፉት ግድቡ የተሰራበት ዲዛይን ለኤሌክትሪክ ኃይል ማመንጫ ብቻ የታሰበ እንዳልሆነ ያሳያል በሚል ነው ያለው ዘገባው። ለዚህም የግብፅ ባለሙያዎችን አስተያየት አካቷል። የአገሪቱ የመስኖ ሚኒስትር የቀድሞ አማካሪው ዴዲን አልቁሲ ሲናገሩ ኢትዮጵያ የግብፅን እጅ ለመጠምዘዝ እንደምትፈልግ የግድቡ መጠን በግልጽ ይናገራል ብለዋል። ኢትዮጵያ ፍላጎቱ አባይ ወንዝን በሙሉ ጠቅልላ የአገር ውስጥ ሐይቅ ማድረግ ነው፣ ከዚያም ውሃ የሚፈልጉ ሀገራትን እያስከፈለች ለመስጠት ታስባለች በማለት ተናግረው ይህ ግምት ውል ሊሆን ስለሚችል ግብፅ ከወዲሁ ዝግጅት ማድረግ መጀመሯን አስታውቀዋል። የግድቡ መሰራት ግን ግብፅን ብቻ ሳይሆን ሱዳንንም እንደሚጎዳ የገለጹት ባለሙያው ይሁንና ሱዳን በጦርነት እየታመሰች በመሆኑ የውሃ መብቷን ለማስከበር እየሰራች ያለችው ግብፅ ብቻ እንደሆነችም አስረድተዋል። በአንድ ወቅት የቀድሞ የአሜሪካ ፕሬዝዳንት ግብፅ ግድቡን ልታፈነዳው እንደምትችል መናገራቸውን ያወሳው ዘገባው የካይሮ ምሁራን ግን ሌሎች አማራጮችን እያቀረቡ መሆኑን ገልጿል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።